ባለድል ይሸለለ ባለድል ይሸለለ ታግሎ ስለጣለን ቀን በሰጠው አቅም ተንጋለን ስናስብ ሰነፋ ያሰኝ ወፍሮ ሙደቅ ይላል። አየኔ እንዲነኝ ያሰብኩበት መንገድ ደርሶ ባይሳካም በሰዎች ጫማልኬ ራሴን አለቀም። እኔ ደሃ ያሉኝ ትንሽ የሰው ግልገል ትርፉ ኪሳራ ነው በሌለኝ ጉልበቴ ተራራን መታገል። ሂድ ሲሉኝ መሄድ ነው ራቅ ሲሉኝ መራቅ እስኪ ጠፋ ድረስ ያሳረፉት ሰንበር የተፉብኝ ምራቅ። ይመስገነው እግሬ ይመስገነው እግሬ ሁሌ የማይሰለቸኝ የፈለገ ቢሆን መድረስ የማይቀር ነው መንገድ ባይመቸኝ። ለምን አለቅሳለሁ ለምን ይለኛል ቅር መገፋቴን ውድድ መጠላቴን ፍቅር። ተበደልኩኝ ብዬ ማንንም አልከስም ፍርዱ መንገዴ ነው ተከሳሽ ፊት ቆሜ ህልሜን አላረክስም። ሂድ ሲሉኝ መሄድ ነው ራቅ ሲሉኝ መራቅ እስኪ ጠፋ ድረስ አክ እንትፍ ብሎ የተፉብኝ ምራቅ። ደሞ ሞት ለረሳ ሆዱ ላሳተው ሰው ተገፋውኝ ብዬ ተበደልኩኝ ብዬ የማለቃቅሰው የምን ማቅማማት ነው የምን መደራደር መሸሻማን ይሁን መራቅ ውሎ ይደር። ሞልቶ ለሚጎድል ጎሎ ለሚሞላ ለማይጠግብ ከርሴ በሸቀጥ ማንነት እንዴት ኖራለሁ ስጣላ ከራሴ ስቃቃር ከነፍሴ። ምጥ እንደጠናባት ምጥ እንዳስጨነቃት ነፍሰ ጡር ማህፀን ኧረ ለመሆኑ መለውለድ ብዬ ነው ማርያም ማርያም እያልኩ ወዴን የምማጸን። መማጸን መንገዴን መማጸን ጉዞዬን መማጸንስ ህልሜን መለመንስ ትልሜን ቆሻሻ ባልነከው ንጹህ በሆነ እጁ የሚያሽር ህመሜን። እንዲለዋለሁ ተው ጉዞዬ ጽና ጀርባህን አትከልል እረፍ አትሰውረው ለመድረስ ያመቻል በገፉ ልክ ነው የምትንደረደረው። እግሬ ወይ ጎብዝ ተነሳ ከቦታ አታንክስ ለእንቅፋት ምሱ ጉራቄ ነው በእምነት ለጣጠቀ መከራና ልፋት። ገራፊ ሆይ እንካ የፈለግከውን ልክ በጀርባዬ መትር አያሰናክልም ያጎብዛል እንጂ የክፉ ሰው በትር። በግራዬ አታቁም ይኸው ቀኝ ምንካ ተጨፍልቆ አይቀርም መሄድ ያለ መገር ህልም ያተመዱካ በልግረፈኝ። አሜን አሜን።